ታላቅ ወጣት ተማሪ ነው። የአራተኛ ዓመት ተማሪ ነው በደብረ ብርሃን ዩኒቨርሲቲ ኦርዚር እና ይህንን እድል እንግዲህ በማግኘቱ እንዴት አገኘው? በምን አይነት ጉዞ ላይ ምን ታይቶት እንዴት አርጎ እየሄደ ይገኛል የሚለውን ነገር ምናልባት እዚህ መጥቶ ሼር ሲያደርገን እኔ ለራሴ እማርበታለሁ፣ ለሁላችንም እንማርበታለን። ስለዚህ ይሄ ታላቅ ሰው እንግዲህ ወጣት ነው። ትንሽ ጣለጣል ያደረገበት ነው ሲል መጭ ከዚህ በኩል ታውታላችሁ። ስለዚህ ዳግም አበራን ወደ መድረክ ጋብዛ። ተሞክሮን አካፍለን ተብዬ እንግዲህ ተሞክሮ ባካፍለው አላፊስ ደስ የሚል ቀን ነው። ደስ ብሎናል። ደስ ይበላችሁ። በደስታ ምንስችናል። ትንሽ ደግሞ ከታሪ ያለ ተሞክሮ ይሸራጋቸዋለ። ዳግም አበራ እባላለሁ። ደብረ ብርሃን ዩኒቨርሲቲ አራተኛ ዓመት ተመራቂ ተማሪ ነኝ። ሁሌ ታሪኬን ስጀምር ቅድምነት እንዳለው ለማንኛውም ኢትዮጵያዊ ሰው መካከለኛ ቤተሰብ እያልኩ ነበር ሚጀምረላ መካከለኛ ቤተሰብ የሚባል የለም የሚል አለና ለማንኛውም ኢትዮጵያዊ ከድሃ ቤተሰብ ሚጫወት ከዛ በኋላ ቀጠልና ልጅ እያለው ፋዘር ሲያሳድገኝ ጠንክረ ተማር ልጅ የሚለው ዘፈን ይከፈታል። የሚያውቀዋል ተማር ልጅ ማወርስ ነገር የለኝም። ተማር ትምህርት ብቻ ነው የተማርኩት ነው የሚማረው እና ተማር ግቢ ገባው። ከግቢ በፊት ሃይስኩል ላይ እማራለሁ ትምህርቴ ላይ ሲሪየስ። ከዛ ግን ኖርማሊ እንደማንም ወጣት እኖራለሁ። ልክ ገባው ዩኒቨርሲቲ ተገባ። ዩኒቨርሲቲ ገባ አንድ አመት ላይ መንግስት ጂኦሎጂ ተማር አለ። እኔም ማንፈልገው አይቲ ነበር ቴክኖሎጂ ወዳለው። ግን ሞስት ኦፍ ታይም ኢትዮጵያ ላይ መርጠን አለ ምንማር ስፔሻሊ መንግስት ኮሌጅ ላይ መርጦ የሚማር ካለ ድለኛ ነው። የግል ይማራል። የግል መማር አንችልም። ስለዚህ ገባው ጂኦሎጂ ያበላል ብለን ገባ። ከዛ ተቀጠለ ማለት ነው። ታለታለ ኖርማል ተለመደ ላይፍ። ሶስተኛ አመት ላይ ከዚህ ግቢ እኮ ለወጣ ነው ኔክስት የሚለው ነገር አሳሰበኝ። ግቢ ላይ ያለው አሁን እኮ በቃ ላይፍ ሊያልቅ ነው። እስከዛ ፋሚሊ ልካል እማራለሁ እኖራለሁ። ሌላም ላይፍ ኤሪያዎች አሉ። አሁን ግን ለወጣ ነው፣ ከዚህ ግቢ ለወጣ ነው። ወጥቼ ምንድን ነው መሆኑ የሚለው በጣም አሳሰበኝ። ልክ ሳስበኝ ያው እንደ ማንኛውም ሰው ወጥቶ መቀጠር የሚለው ነገር ፕሮግራም ተደርጋለሁ ማይንዴ ላይ። እንደዛ አላ ብቻችን እናስበው ተማሪ ዲግሪ ያለ ከዛ ወጣ ተቀጠረ ነው የምናስበውና አሁን ልመረቅ ነው የሚቀጠረው። እስኪ ደግሞ ስንት ነው? እኔ ማጣራት ጀምሩ እና ሌክቸረር አለች ምናቃት በኛ ፊልድ ላይ ትራቨልስ የሚያደረግ ጂኦሎጂ ተቀበች ጋር ፍሬንድ ነው የምናወራው። ደግሞ ስንት ነው እየተጠይቅ ገለጣ ላይ ከሆነ ስንት ነው እየጠይቃ ስንት የተባሉ ትችላል ደግሞ ግምት ሊበዛ ሶስት ማለት ሶስት ሺህ ላ ከዛ እኔ እንደዛ አስቤ አላውቅም። እኔ የሚመስለኝ ላይፍ ተመረኩኝ መንጃ ፈቃድ ጨርሻለሁ፣ ልክ አንድ አመት ሰርቼ መኪና መግዛት፣ ሁለት አመት ሰርቼ ፎቅ መገንባት፣ ሶስተኛ አመት ላይ አገብቶ ልጆች ወልዶ መኖር፣ ይሄ ነው እቅድ ነው ፕላን። ይሄ የሚገርም ፊክሽን እና ልቦለድ ማለት ሪል ላይፍ ላይ የለም። እንደዚህ የሚሆን ላይፍ ላይ የለም። እና ላይፍ ላይ አቬሬጅ መሆን አልወድም። ጥሎብኝ ልጅ እያለሁ መጽሐፍ አነባለሁ ምናምን ቪዲዮ ያለው እና የሆነ ተራ ነገር አይመቸኝም። እና ላይፍ ላይ ግን ሳልፈልግ በግዴ አቬሬጅ ለሆን እንደሆነ ገባኝ። ወደ እኔ ማነኝ ተመርቄ እና ደግሞ 6000 ተባለ ሌክቸረሯ 6000 ስትለኝ ቀልድ መሰለኝ፣ ግን ቀልድ እንዳልሆነ አውቃለሁ። እና ሰው በዚህ ነው የሚሆነው በቃ ይሄ ነው ተቆራርጦ እንደዚህ ደርሰኛል። ፋይን እስከ አዲስ አበባ ሊጨምር ይችላል የሚፈጠረው ጭራሽ 3000 4000 እሱንም ተጋፍተሽ ብዙ ሲቪ ተበትኖ ምናምን ከተሳካ ነው። እና አሪፍ በቃ ላይክ ከባድ ነው ሰው ለከተፋ ቆርጦ የሚኖረው ቅዳሜ ነው ድም ብቻ የሚኖረው ምናምን ወዶ አይደለም ከአማራጭ ነው ይሰራል ክዳሚ ነው ይኖራል። ላይፍ እንደዚህ ይከተላልና ከበደኝ። ልክ እንደዛ ሲሆን አይኔ እያየማ እንደዚህ አይኖርም። አይኔ እያየ በዚህ ደግሞ ዛን መረቀው የሆነ ፊግር አውት ማድረግ አለብኝ አስቤ ላልኩና መጽሐፍ ማንበብ መስሬ ቪዲዮ ማየት መስሬ ዩቲዩብ ላይ ስለ ስኬት መጽሐፍ ማንበብ መስሬ ማለት ነውና ሮበርት ኪዮሳኪ የሚባል የቢዝነስ አስተማሪ አለ። እሱ ቪዲዮ ሳይ ኔትወርክ ማርኬቲንግ ወጣቶች ሲሉ ከምትከተሉ እያለ ሲያወራ ምን እንደሆነ አይዲያው አላቸው ግን መስራት ይፈልጋል። በዛ መሀል በጣም ኖሌጅ ኖረኝ። እርግጠኛ ስኬታማ እንደመሆን ሹሮ ለምን ታሪክ ሳጠና ቪዲዮ ሳይ ምናምን
ስኬታማ ለከ ዲግሪ አይደለም ባክግራውንድ ማረለም አቲቲዩድ ነው ስለጋባኝ ግን ምን ሰርቼ የሚለውን አላውቀው ምን ሰርቼ የሚለውን አላውቀው አይዲያው አለ ግን ምን የሚለውን አላውቀውና ሰርች ማድረግ ጀመርኩኝ ሰርች ታረክ ማለት ካምፓኒ አለው ቢትኮይን የሚባል ነገር ሰማሁ ሰምተው ያቀርብ ለእኔ ግቢ ላይ ያለው ፈርስት ታይም ሰማሁ ደግሞ ምንድነው እንጂ ዲዲዲ በጣም ወደድኩት በጣም ኢንተረስትድ ሆንኩኝ አይቲ ወዳለው ከዛ 20 ሺህ ብር ተበድሬ ቁጥቤ ጫማምሬ 20 ሺህ ብር ኢንቨስተርኩ ማለት ነው እኔ ነገረኝ ሰው 5000 ብር ኢንቨስተር አደረገው እኔ 20 ሺህ ኢንቨስተር ያደረኩት ቢትኮይን ላይ አራት እጥፍ ትርፍ ለማግኘት ቢኮዝ እኔ እንደመረቀው እሱ ገና ማለቃ ፕላን ሳውጣ በአመቱ ሚሊየነር ነኝ ቢትኮይን ሊትራሊ እና ግማሹን ላፕቶፕ ገዝቼ ሶፊን ገዝቼ እንደዚህ አድርጌ ምናምን ከዛ ኢንቨስት እያደረኩኝ በአመቱ ሚሊየነር ነኝ በቃ በደስታ እየሰራ ከከስር እንኳን ፒሲን ሽጬ ዳ ከፍላለሁ ብዬ ነበር የተበደርኩት ከዛ ቀጠልን ፌል አደረገ ማለት ነው ቢትኮይን ፌል ማድረግ ብቻ አይደለም ለሴም ታይም ላይ ላፕቶፕ የተሰረቀ ማለት ነው ለሴም ታይም ልክ ያ ታይም ላይ ትንሽ ከባድ ነበር ሰው ልጆች ማለት እንደዚህ ላለመሆን በሞከረ ከባድ ነበር ግን ስቲል ሳነብና ስኬታማ ሰው የማይወቅስ አይደለም የኔ መጀመሪያ ነው መውደቅ ግን ደግሞ ስታዩ በመውደቅ ፕሮፌሽናል ማለት ግን ለእኔ መጀመሪያ መውደቅ ከባድ ነበረ ከዛ ግን ቀጠልን ከዛም በኋላ አላረፍንም ጆሲ ያለ ቤክ ያለ ጆ ጓደኞች አብረን የተለያዩ ቢዝነሶችን ሳላቸው ሚሞሪ መሸጥ የተለያዩ ነገሮችን በቃ የሆነ ኢንካም ለማለት ኮሚሽን እንደዚህ ደላላ መሆን ማለቴ ሰዎች ጋር ብዙ ብትሞላለን የሆነ ነገር ሲመጣ ይፈላጊ ካለ እንትን ማለት ብቻ የተለያዩ ነገሮችን አለን ግን ለላይፍ የሚሆን ነገር አላገኘሁም ቋሚ ማለት ነው ልክ ልመረቅ ጊዜው የሄደ ሲደርስ መጽሐፍ ገዛው ዶሮ እርባታ ሁለት መጽሐፍ ቤታ እንዳለ አንድ ጽሁፍ ነገር ሁለቱን አነበብና ፕሮፖዛል ቀርጬ ዶሮ ለማርባት ማለት ነው ዶሮ ማረባው እንትን ነው ኩስ ምናምን ራሴ ለማጥላት ጥበቃ ራሳችን ለመሆን ሊትራል ኤቭሪቲንግ እኔ ለመሆን ዶሮ እርባታ ያልኩት ይሄን የሆንኩት ለምንድን ነው ባንክ ቤት ገብቶ የሆነ ፏ ብሎ 8900 ሬጅ ከመኖር ዝቅ ብዬ ኩሴን አጥልቼ ከዛ ቀጣይ ላይ ዶሮ መርጣለ ስኬታማ ይሻል ሪስፔክት ሉ ሶሴቲ ላይ ጥሩ ፊገር ብሎት እናም ስራ ወጥቶ ገባ ከመቆል ኩሳት ልቼ አራት አመት ሶስት አመት ሰርቼ ከዛ በኋላ ግን ህልሜ ብኖር መረጣለሁ እና ግን እሱም አልሆነም 120 ሺህ ብርና ቦታ ያስፈልጓል ሁለቱም የለም 120 ሺህ ብር ቦታ የለም ከዛ ኦኬ እሱም አልሆነም ቀጣይ ብቻ ኦንላይን የተለያዩ ቢዝነሶች ለመስራት ፕላን አድርጌ እንደዚህ እንደዛ ሁሉም የሆነ ብር ይፈልጋል ጊዜ ይፈልጋል ቦታ ይፈልጋል እያለ በሚልበት ታይም ላይ ጠይቁ ይሰጣችኋል ታምናላችሁ አካውንት ይከፈታል ታምናላችሁ እኔ እንደዛ ስላደረኩኝ ኦፖርቹኒቲ ነው አሁን ሰርች ማድረገው በዛ መሀል ሌላም ካምፓኒ ላይ እንደዚህ ሰማል ከዛ ላይ የስንት ወር ቆይታ አለ አምስት ወር ቆይታ አለ ሰማል ሞከርን በዛም ላይ አንድ ሰርች ፌል አድርገናል ማለት ነው ከዛ በኋላ ቀጠልን በዛ መሀል ሶስተኛ ፌስቡክ ላይ ከዛ በፊት ቤኪ ባለበት የሆነ ቀን ላይ የሆነ ድሪም አየሁ አሁን እዚህ ጋር ፍሬንድ ሊስት ሆነ ላውራችሁ ማኒፌስቴሽን የሚለው እንዴት እንደሚገለጽ ማለት ነው እና ያ ድሪም ምንድን ነው ከዚህ በፊት እዚህ አልፋ ፋውንደሮች አላችሁ ላችሁ በዚህ አጋጣሚ ቴንክ ለማለት ፈልጋለሁ ስለሰጣችሁ እድል ስላለ ኦፖርቹኒቲ ነፂን ድሮ አውቀዋለሁ በቪዲዮ በቲችንግ እዚህ ያስተምራል ፕላስ ዩቲዩብ ላይ በደንብ ስለምንከታተል ነገሮችን በደንብ አውቃለሁ እና በህልሜ አይቼው ነበር ምናልባት አዲስ ዳይሬክሽን እየነገርኳችሁ ነው እና ሊትራሊ አይቼ ከዛ ግን የተለየ ነገር ነው ያየሁት እዛ ከነበረኝ ነገር ጋር እንዳይነጣጠልና ግራ ገብቶን ምናምን ደግሞ ጠፍቷል የለም እዛ ሜሪያ ላይ ነው ምንድን ነው እያሉ እያስብ ትቼ ከሆነ ጊዜ በኋላ ፌስቡክ ላይ አንድ ቪዲዮ አየሁ ፌስቡክ ላይ ያን ቪዲዮ ሳይ የት ነው ማውቀው አይነት ፊሊንግ ተሰማኝ ግን የትም አላውቀውም እና ኮሜንት ላይ ሳይ አንድ ስልክ ቁጥር አገኘሁ ማለት ነው በዚህ አጋጣሚ የጋበዘኝ ሰው እዚህ መሀል አለ ሊደር ዳኛቸው ቴንኪ ነው ማለት እፈልጋለሁ ይህን እድል ባይፈጠኝ ባላገኘው በኋላ ነግራቸው ነው ጫን ብሎ እዚህ ባልመጣ ኑሮ የለውም ማለት ነው ግን እኔም ሞኝ ያለው ማለት በለው ትፈልጋለሁ አይደለም ኦፖርቹኒቲ አለ ተብዬ ድሮ ሰርች እያረኩ ነው የሄደው እና ያ ስልክ ቁጥር አገኘው ደወልኩኝ ከዛ በኋላ ዲስከስ አረግን ባለበት ብናገረው በስልክ አልነገርም ተባለ እና እኔ ሃይላይት ቢነገርም አልመጣም ግን ምንድን ነው ስለው ስላይ በስልክ አይነገርም ሲመች አዲስ አበባ መተን ስማ ተባለ እሺ ለቀውት ግን ዘግቼ እኔ ምን ይቀርብኝ ይቀርብ እንደ ያረን ይቀርብ እና ማረፍ አልቻልኩ እና ማለት ኤስ ቢሆን መንገዱ ኤስ ቢሆን የለውጥ መንገድና ተኝቼ ማረፍ አቃተኝ ደብረ ብርሃን እዛ ዋይፋይ ላይ ከዛ ድጋሚ ወጣውና
የሰርች አርጌ ምናምን አይተን ምናምን ገባይ። ከዛ በፊት ግን አንድ ጊዜ ልመጣ እዚህ ቢሮ ተቀጣጥረን እንላል ልመጣ እና ጓደኞቼ እነዚህ ያሉ ነረድ ያሉ እኔ ጆሲነር ከሌላ ካምፓኒ ጨርሰን ምናምን ይሄድን ለቤኪ ነገርኩት። የሆነ እንደዚህ ያለ እኔ እናንተ ብቻ እንየው ቼክ እናድርግ ተባብለ ይላቸዋል። ሸኝተን እነሱን ከዛ እኛ እዚህ ድረስ ደርሰን ለዳኝ ስደውለት የለውም ሜሪ ያለች ቢሮ ብሎኝ ከቢሮ በር ጋር ደርሰን ሳንገባ ተመለስ ነው ማለት ቢሮ በር ጋር ደርሰን ስልክ ተደወለ አርጀንት ስልክ ምናምናም ሄድን እና ያኔ አንድ ሳምንት ራሱ ይቆጨኛል ኤንድ ቲቪ ገባ ነበር ከአንድ ሳምንት በፊት ሰምቼ ብሎ ግን በሳምንቱ መጣውና ድጋሚ መጣው። ስመጣ ምናልባት ፎቶዎች አሉ ግን አልተዘጋጀም ሌላ ጊዜ እናያለን። ስመጣ ኤክስፔክት አላደረኩም ትልቅ ሰው ማለት ነው እና ወይ የሆነ ወጣት ነው የሳልኩት። ከዛ ጋር ቁሜ ቢሮ ላይ የሆነ ሰው መኪና ፓርክ አድርጎ ደርሻለሁ ተባልኩ ማለት ነው እና ሳይ ከበደኝ። አሁን ወጣት ሲሆን ይቀላል ትልቅ ሰው መጥተው ከዛ ካፌ ሄድ ምናምን መኪና ቁልፍ ምናምን ከዛ ግራ ገባኝ። ግን እስኪ ቢዝነስ ነው እኔ ትልቅ ሰው መኪና ቁልፍ እንደዚህ ስለ ቢዝነስ አውርተን አናውቅም እስካለኝ ባለኝ ልምድ ማለት ነው። በደንብ ዲስከስ አደረግን በደንብ አወራን በደንብ ቻሌንጅ ተደራረግን። ከዛ በኋላ ግን እዛው እንደምሰራ ወሰንኩኝ። ለምን ስልጠና ፐርሰናሊ ሰልጠኛ ካለው ፐርቼዝ አድርጌ ሰልጠኛ ካለው ሌላ ድርጅት እዚህ ያለው ነገር ደግሞ በደንብ ስለማውቀው ትሬኒንግ ዲስካውንት ነው በደንብ ስላሳየ ሪስክ ታይም ጀመረ። ሁለተኛው ደግሞ የሀገር ድርጅት መሆኑ በጣም ደስ አለኝ። የማውቃቸው ፐርሰናሊ መሆኑ ትረስቴ በጣም ከፍ አለ። ፕላሴ ውስጥ የሚሰማ ነገር አለ አይደል? እናንተ ጋር ኑራይ አይደል? ሪጋ ግን አለ ውስጤ ኮንፊርም የሚያደርገኝ ፕላስ በቃ የሆነ ተስፋዬ በጣም ታይም ሰርቼ ውጤተኛ አሁን ገለጻ ሲሰጠኝ የመኪና ሽልማት እዚህ ጋር ደስባል ለእኔ የመሰለኝ ፈጣሪ መኪና ተትቻለሁ ቶሎ ሰርተ ውሰዳት አይነት ነገር ነው ያለው እንጂ የሆነ ወረቀት አይደለም ለእኔ ገለጻ ብቻ። ከዛ ሚሊሳ በዛው እያወራኝ አልሰሙትም ባቡሬ ሁለት ሰው ከዛ አራት ሰው ስምንት እንደዛ ይዛብ ደብረብራ 20 ሺህ ተማሪ 15 ሺህ 2 ሺህ መሽ ነው ገባው ጨርሻለሁና በስምንት በዘጠኝ ወር የመኪና ፕላን ነበር ሪፈረንስ ደግሞ ዘው እንትን ያልኩት። ከዛ ወዲያውኑ በነጋታው ሁለት ቤስት ጓደኞቼን ጆሲን እና ጌዲዮን የሚባል ከደብረብራ መጡ እዛው ገለጻ ወሰዱ እዛው ገቡ ማለት ነው። ልክ ሲገቡ በጣም ጨከን ያለሽ ዲሲዥን ወሰድኩኝ። 30 ሺህ ተበደርኩኝ። ከዛ አካውንት ክሬት አደረኩና በፋሚሊ ለምናምን አራት አካውንት አድርጌ በዛ ስር እነሱ ቀጠልን ማለት ነው እያለ ሄደ እና 20 ሺህ ከሰረ ቢትኮይን ድጋሚ እንደሚንትን ሲል ትንሽ ይከብዳል ለሚያም ሰው የሆነ ብቻ ይከብዳል። እዛ 20 ሺህ ከሰሩ ቢያንስ በትርፍ እንኳን ያስብላል። ግን ነው ትርፉ ሳይሆን ሁሉ ጊዜ አቬሬጁ ሮንግ ነው። አቬሬጁ ሞስት ኦፍ ታይም ሮንግ ነው። አቬሬጁ 2% 3% ናቸው ልክ ሰክሲድ ያደረጉት እነሱ ስለሆኑ ስለዚህ ነው ልክ አይደለም ያሉኝ። ልክ ከመሆኑ ቢሳካ ነው ልክ የሚሆነው። ያን ያ ሺ ኮንግረስ ሳልክ ተሳክቶ ቢሆን ኖሮ 4 እጥፍ ነው ማገኘው። እዚህ ጋር ደግሞ በጣም ካልኩሌት አድርጌዋለሁ ኤቭሪቲንግ አይቼዋለሁ አም ሹር በቃ በጣም እንደዛ አድርገን ቀጠለ። ከዛ ደስ የሚለው እንደዛ እያለ በቃ በጣም በኤነርጂ ተሰራ ምናምን። ከዛ ነፂ እንደዚህ እያለ ብቻ 7 ሆነን ደረስን ቶሎ በሳምንት 7። ከዛ በወር 30 ደረስን ደብረ ብርሃን ላይ በአንድ ወር 30 ደረስን ደብረ ብርሃን። ልክ 30 ስንደርስ በቃ ፈነዳ ተባለ ኮሮና መጣና ፍንድት አደረገ ማለት ነው። ከዛ በቃ እኛም ልምድ የለንም ያልተያዘ ቲም ነው ኦርጋናይዝ እንዳልሆነ ቅስቅዛ ላይ ኤቭሪቲንግ እና ከዛ የድሮ ቀሉን ቅስቅዛ ላይ ቲም ሽያጭ ማለት ነው። በቃ ኤቭሪቲንግ ቅስቅዛ እና ያኔ እኔም የሆነች እንደማቆም ነገር አስቤ ነበረ። ግን ስቲል ነው ሳልሸለም መቼ ማላቀ ነው አልን ተባባልን ሁላችንም ከበደ ነው ቀጠለ ታች እንደ አዲስ ሰክሲድ አድርጎ አሁን ቀጥላ አሁን የደረስበት ደርሻ ነው። 4 ወር ስሰራ ያወጣሁትን ብር አልተከውትም። 4 ወር ስሰራ ያወጣሁትን ካሽ አይደለም መተካት ግማሹን አልደረሰም። ፕላስ ቢሮ ግርም የሚለኝ ያው ስራው ይታወቃል በቃ የሆነ ትንሽ ሲሰራ ፊሸሩ ይታያል። ልክ ቢሮ ያኔ ስመጣ ቢሮ ላይ አንተ ልጅ ባላት ነው የሚያሰሩት። ከዛ እነ ዳኒ ምናምን ይመክሩኛል ስለ ገንዘብ አያያዝ በቃ አሁን ማኔጅ ማድረግ ይቻላል እና እባላለሁ። እንደዛ መባለው ኪሴ ውስጥ የትራንስፖርት የለኝም ከዛ የምሳ ምናምን ሳይኖረን እና ሰው ሁሉ እንደዛ ሲል ተነጋግረው እንዴ ሙድ የሚይዙት ቢያስብ ያቀርባል እንዴ ማለት ቢሮውን ሁሉ የሚያለኝ ሙድ እያያዘ ነው ወይ ቢኮዝ የለንም የትራንስፖርት። አሁን እቁብ ትጀምሩ ጥሩ ነው የሚለን ሰው አለ ገንዘብ አያያዝ በደንብ መያዝ አለባችሁ ይለናል ማለት ነው። እና ከዛ 4 ወር ምንም አልተገኘም ቀጠልን እያለን ስራው ሾርት ተርም አይደለም ሎንግ ተርም ነው የሚሰራው።
ኢፈርት ታይም ገብቶ ነው አንዴ ደርቼ አንዴ ገብቼ ረፍት እንደምል አቋል። ስለዚህ በደንብ እናንሰራው እርግጥ አድርጌ እንሰራው። ፋሚሊ በጣም ሪጀክሽን አለ ሲጀመር ኬር ስለማያደርግ። ግን አሁን ለባል ያለፈው ሳምንት ለባል የባል 3000 ብር ለፋዘር ሰጥቶ ደስ ነው። 3000 ብር ከየት እንደመጣ ልንገራችሁ ካልፋለ አጤ ሌላ ስራ የለኝም። 3000 ብር ለባል መድረሱ በጣም ደስ ብሏቸዋል ፋሚሊ። ፕላስ ከዛ ተጨማሪ በሳምንት ሊትራሊ አሁን በዚህ 3 ሳምንት ያገኘሁባችሁ ነግራችሁ ያለፈው ሳምንት 9000 ብር በቼክ ያለፈው ሳምንት ያሁኑ ሳምንት ያሁኑ ሳምንት እስቲ ያለወጣች ቼክ አለች 9000 ብር 9500 እና 80 ፊኒሽ ይሄ ያለፈው ሳምንት እሺ በዚህ ኮሪ የዚህ ሳምንት 5544 ብር የዚህ ሳምንት በ30% ታክስ ይባላል። ስለዚህ ይሄ ሳምንት ነው ማለት ነው። ስንጀምር ተላይ ቢዝነስ አብራን ሰርተን ያደግን የመጣት ነው። ይሄ የፈርስት ኢንፎርሜሽን ላይ የተነሳው ፎቶ ነው። ከነዚህ ጋር ቢሮ ላይ ደግሞ እንጦጦ ለመዝናናት ጌት ቱጌዘር ላይ የተነሳው ፎቶ ነው። በዚህ አጋጣሚ የሚገርም ቲም ሊደሮች አሉ። በጣም ኢነርጂቲክ የሆኑ በጣም አቅም ያላቸው ቲም ሊደሮች አሉ። አብረን ነው እናደርገው አብረን ነው እንላው። ከዛ ባለፈ አንዳንድ ፎቶዎችን እንግዲህ ሼር አድርጋችሁ ቲማችን አዲስ ታይም አስፖል ኢትዮጵያ በጣም ኤክስፓንድ ያደረገ የፈጠነ ያለ ቲም ነው። ይሄ የቲሙ ውጤት ነው። ግብተኛው እንትና የትላይት ቲሞች አሉት እንደ ኢትዮጵያ ፕላን አውጥተን እየሰራን ኤክስፓንድ ያደረገ ቲም ነው። ማርኬት ያደረጉት ሀገሮች ስትሮንግ ቲም ያለበት ሀገር ነው። ኢትራሊያው ሚዛን ቲቪ ለቴሌቪዥን ፖስታው እንድልክ ሬድ ነን ማለት ነው። በጣም ኤክስፓንድ ያደረገ ነው እንደ ሀገር። ፕላስ ፎከሳችን ያው ተማሪ ስለሆነ እንደ ተማሪ በጣም እየሰራን ነው። ዩኒቨርሲቲዎች ላይ በጣም ፎከስ ብለን እየሰራን ተላይ ዩኒቨርሲቲዎች ላይ ቲሞች አሉ። ደብረ ብርሃን ላይ የኛ ቲም አለ። ጎንደር ላይ የነቤቲ እና ፍሴት ላይ ቲሞች አሉ። ደብረ ብርሃን በቃ ዩኒቨርሲቲ ሊስት አውት አድርገን ኢትዮጵያ ላይ ያሉ ኦል ዩኒቨርሲቲዎችን እነሱን ኤክስፓንድ እያደረግን እየሰራን እንገኛለን ማለት ነው። የአልፋ የመጀመሪያ አካል አዋርድ እንግዲህ እርግጠኛ አብረን ነው የሚሆነው። ግን የመጀመሪያ ማለት ድርድር ብለን እንደምንሸለም አምሹር የዱባይ ፕሮሞሽን ምንም ጥያቄ የለውም ማለት ምንም ጥያቄ የለውም። አብረን እንዝናናው። ፕላስ ያው እንግዲህ እኔ ኤክስፔክት አድርጋለሁ ግን ሳራንና እነ ታይም ላይ እስኪ ሚስተር ምንድነው ታባርኩ ማለት ነው። እንግዲህ ሚስተር ምንድነው የተባለው ሰውዬ ተብሎ አያውቅም። ሳራና ግን ሚስተር ምንድነው ተብሎ በጽሄት ላይ ሁለተኛ እትም ላይ ያለኝ የሰራ ነው ሼር አድርጌያለሁ። ፕላስ ከካምፓኒያችን ሜን ፋውንደር ቼርማን ከሊደር ዘን የተሰጠ ሊደር ኮንፕሽን ነው ይሄ ቅድም ጎበዝ በርካታ ብዬ ነው የተሰጠኝ ማለት ነው። ይሄ ለኔ ትልቅ ሞቲቬሽን ይሆናል፣ ትልቅ ኢነርጂ ይሆናል። ፕላስ አሁንም እርግጠኛ ነኝ ያላችሁትም የቪዲዮ የምታዩትም ትልቅ ነገር ከዚህ ቲም ኤክስፔክት አድርጎ ትልቅ ነገር ማለት ትልቅ ነገር ስራውን የምንሰራው ሊትራሊ የሆነ ጀኔሬሽን ሬዝ እያደረግን እየተነሳን ነው። ኢትዮጵያ መፍትሄ የሚሆን የችግሩ አካል ሳይሆን የመፍትሄው አካል የሚሆን ራዕዩን ያወቀ ቪዥኑን ያወቀ ድሪሙን ሴት አድርጎ ለኢትዮጵያ ለሀገሩ ራስ የሚሆን ሰው ነው ማለት ነው። ይሄ የ2013 ጎል ቦርዴ ነው። ይሄ በዚህ አመት የሚሳኩ ነገሮች ናቸው። 2012 እንዴት አለፈ? ኮሮና ወይ የሆነ ነገር ነው የምትሉታ። 2013 ለኔ የሚያልፈው መጀመሪያ ፕሌን ውስጥ የገባው ታሳሰረ አካባቢ ከአልፋ ጋር ዱባይ ለመሄድ ነው ብዬ የማወራው አልታገኝ። ሁለተኛ የመጀመሪያ መኪናዬን የነዳሁት የያዝኩት 2013 ይር ላይ ነው እንደምል አምሹር በጣም ቤሊሽ። ከዛ ማለት የመጀመሪያ ቢሮ መክፈት ፕላን አለኝ አዲስ አበባ የታሰቦች እንደማትል ዲተርማይንና ይሄን የ2013 ፕላናችን ነው። ለቪዥዋላይዜሽን ከሜዲያ እንትን ያለው ያለው ፕላስ የመጀመሪያው ከአንድ ሚሊዮን ብር በላይ ሴልስ ሜክ ለማድረግ ፕላን አለ። ይሄ 2013 ፕላን ነው። ይሄን ደግሞ የዛሬ አመት ተገናኝተን ምን ያህል ተሳካ የሚለውን እንደዚህ እናያለን ማለት ነው። ባይ ዘ ዌይ ትሬኒንጎችን በግሌትን ብዬ አይ ነበር ድሮ ምናምንና ይሄ ከአልፋ በፊት የተነሳው ፎቶ ነው። ዶርሜ ላይ ደብረ ብርሃን ያለው ማታ ፕሪንት ያደረኩላችሁ ለምንድን ነው ካላችሁ ሎከሩ ላይ ፎቶ ለጥፌ ነበር ታያል ወከር እንደዚህ ሽልት ነው ተማምነው ሎከር ይሆንና ፎቶ ተለጥፎ ነበር። ፎቶ ላይ ስኬታማ መሆን መኪና መያዝ የሚለጥፍ ያለው ያኔ ማለት ነው።
ከዛ ሰራም የሚላይ አግሏውና ላይክ ሲመጣ አልፋ ሲመጣ ይሄ የተማርነው ቅድም የተወራው ነገር ብሊት ማረግ አቲቲዩድ ቼንጅ ማረግ የሚለው ሪል ነው የሚለው ይሄው ያኔ በዛ መጣ አሁን ይሄው ተገለጠ ማለት ነው። ደግሞ ከዚህ በኋላ የተገለጠ ይሄ መጽሐፍ በግል ትረት ከተማ ሰዎች እንትን የሚለው ምናልባት ገለጻ ሰጥቶ ለታይታላችሁ ስለ ግል ስብና ስልጠና በደንብ የሚያወራ ሰው ልጅ ከተማ ምን ከፈለገ አምሮን ቼንጅ ማድረግ እንዳለበት መሰልጠን እንዳለበት የሚያስረዳን ቀደም ያልኳችሁ ቀን ቢሮ ለመምጣት የወሰነውና እኛ ማረጋት ደርሰን እነዚህን እናረጂንሽ የምንበት ቀን ይሄ ነው። እዚህ ቀን ላይ ከዛ በፊት በድሪም አይደርቱን ብሎ ከዛ እነሱን ሸኝተን እኛ ቼክ ለማድረግ እስኪ ምንድን ነው የሚለው ለማየት ልንመጣልበት ቀን ነበር ያለ ይከተላል ማለት ነው። ስለዚህ ሁላችሁም ያላችሁ ደንብ ራሳችን ላይ ኢንቨስት እናድርግ ራሳችን ላይ ደንብ እንስራ የስልጠናው ውጤት እንሁን በጣም እንማረው አክላይና ላይፋችን ላይ ከዛ ባለፈ ስራው ደግሞ ምን ሰራ ካለ በደንብ እንስራ። ለኔ መኪና ቀልድ አይደለም፣ ለኔ ገንዘቡን ቀልድ አይደለም። ቅድም ያሳየኋችሁን ቼክ ቀልድ አይደለም። እንደውም አዲስ ኢትዮጵያ ብለን እንወጣው ዋጋ እናወጣዋለን እና ያለፈውን 9000 ብር ምን አረፍት ብትሉኝ ፕሪንተር ገዛሁበት። አዲስ ፕሪንተር ቤት አለ። አሁን እንዳለ ለምትዩት ፕሪንት የተደረገው በአዲስ ፕሪንተራችን ነው። ፕላስ የዚህ ኮሚሽን ደግሞ ምን ይደረግበታል? አሁን አውጥቼው ግን ጊዜ ካለም ተሳት እንገዛው ማሽን ገን ለመስራት አላገናል ለቲሞቻችን። አሁን እዚህ ጋር ያለውን አላለቀው ሙሉን ለመስራት ፕላን አላገናል። ስለዚህ ይሄንን መግዛት ወደ 8000 ብር ያስፈልጋል። በጥሩ እንደያን ለመስራት ማለት ነው። ለቲሞችን ለመስራት ፕላን አላገናል። ይሄን መስላል ስላዳመጣችሁ እናመሰግናለሁ።